ጤና ይስጥልኝ ውድ የዊንግ ዋን አካዳሚ ተማሪዎች እንዴት ሰነበታችሁ? ወሰኑ ነኝ የ11ኛ ክፍል ማቴማቲክስ ዩኒት 4 ዲተርሚናንት ኤንድ ዩኒቨርስ ኦፍ ስኩዌር ማትሪክስ ፓርት 1ን ዛሬ መማር እንጀምራለን። ይሄ ቻፕተር እንግዲህ ቻፕተር 3 ላይ ስለ ማትሪክስ ከተማርነው በመነሳት የተዘጋጀ ቻፕተር ነው። ስለዚህ ቻፕተር 3ን ጎን ለጎን ያነበባችሁ ቻፕተር 4 ላይ ያሉት ነገሮች ደግሞ አዳዲስ ማትሪክስ ላይ ያሉ ዕውቀቶቻችንን እየጨመርንና ያዳበርን እንሄዳለን ማለት ነው። ለዛሬ ፓርት 1 ዲተርሚናንት ኦፍ ስኩዌር ማትሪክስ የሚለውን እንማራለን። በቅድሚያ የምናገኘው አንድ ትርጓሜ ወይም ዴፊኒሽናችን ሳብ ማትሪክስ ይለናል። ሳብ ማትሪክስ ምንድን ነች የሚለውን ስንወስድ ምን ይለናል? Let A be an M by N matrix. The sub matrix Aij, capital N, እንግዲህ sub matrix. Small a ብትኖሮ element የሚለውን ወይም component የምትለውን ነበረ ምንወስደው። capital ሲሆን ደግሞ matrix መሆኑን ይነግረናል። The sub matrix Aij is the matrix obtained by deleting the i's row and the j's column of A. ስለዚህ ምንድነው ምናረገው ማለት ነው? አይዝ ሮውንና ጄዝ ኮሎምንን እናጠፋና የቀሩትን ኤሌመንቶች እንዳቀማመጣቸው አዲስ ማትሪክስ ስንሰራ ከኤ ላይ የተወሰደ ንዑስ ማትሪክስ አገኘን ማለት ነው። ስለዚህ እስቲ በዚች ኤግዛምፕል ላይ ተመልከቱ። እንግዲህ እቺ ኤግዛምፕላችን 3 by 3 ማትሪክስ አለች። 3 by 3 ማትሪክስ ነች። አጠቃላይ 9 ኤሌመንቶች አሏት ማለት ነው። 9 ኤሌመንቶች ስላሉ ከእያንዳንዱ ኤሌመንት ጋር አሶሺየትድ የሆነው ሳብ ማትሪክሶችን ማዘጋጀት ስለምንችል በአንድ አንድ እየቀነስን ነው የምንመጣው። እንግዲህ አንድ ሮውና አንድ ኮሎምን ዲሊት ስናደርግ ምን እናገኛለን? 2 by 2 የሆነ አዲስ ማትሪክስ እናገኛለን። አጠቃላይ እዚህ ውስጥ እንግዲህ 9 ኤሌመንቶች ስላሉ ለ9ኙም ለእያንዳንዳቸው አንዳንድ ባለ ሁለት 2 by 2 ሳይዝ ያለው ማትሪክስ እናዘጋጃለን። ስንት ሳብ ማትሪክስ አለው ማለት ነው? 9 ሳብ ማትሪክስ ይኖረዋል ማለት ነው። ስለዚህ ማንን ነው ፈልጉ የሚለን? A11 ማን ነው ይለናል። ስለዚህ A11 ሳብ ማትሪክስ A11 ማግኘት የፈለገ ሰው ከመጀመሪያው ማትሪክስ ላይ ምን ያደርጋል ማለት ነው? A11 ይቺ ነች ኤሌመንታችን 1 A11 የተባለችው ኤሌመንት ስሞል ኤ 11 የተባለችው ኤሌመንት አንድ ስለሆነች ፈርስት ሮውንና ፈርስት ኮሎምንን ስናጠፋ የቀሩት -1, -2, -3 እና -4ን በኮምፖነንትነት የያዘ ማትሪክስ አገኘን ማለት ነው። ስለዚህ ዘ ሳብ ማትሪክስ A11 ኢዝ ዘ 2x2 ማትሪክስ -1, -2 ኢን ዘ ፈርስት ሮው፣ -3, -4 ኢን ዘ ሰከንድ ሮው የያዘ ማትሪክስ አገኘን ማለት ነው። በመቀጠል ደግሞ እስቲ A23 ማን ነው ብለን እስቲ እንስራ። A23 ምንድን ነው የሚለን? A23 ማለት ሁለተኛውን ሮው እና ሶስተኛውን ኮሎምን አጥፋው ነው የሚለን። ስለዚህ እቺኛዋን ወደ ነበረችበት እንመልስ። ስለዚህ አሁን ደግሞ ሁለተኛው ሮውንና ሶስተኛው ኮሎምንን አጥፉ ነው የተባልነው። 2-3 ስለሆነች ሁለተኛው ሮ እቺኛዋን ሮ ስናጠፋና ሶስተኛውን ኮሎምን እቺኛዋን ኮሎምን ስናጠፋ የቀሩት ኤሌመንቶች እነማን ናቸው ነው? 1, 0, -4, -3 ይሆናሉ ማለት ነው። ስለዚህ እቺ ደግሞ A23 ተብላ የተወከለችው ሳብ ማትሪክስ ናች። ሳይዛችንም 2x2 የሆነች ማትሪክስ ነች ማለት ነው። እናንተ ደግሞ A12 ፈርስት ሮውንና ሰከንድ ኮሎምንን ዲሊት በማድረግ የምታገኟት ሳብ ማትሪክስ ማን ነች ላችኋል። እንግዲህ እቺን ደግሞ እናንተ ትሰራላችሁ ማለት ነው። አሁን ደግሞ ወደ ሁለተኛው ዴፊኒሽናችን እናልፋለን። ሳብ ማትሪክስ ምን እንደሆነ ካወቅን በኋላ እስቲ ዲተርሚናንት ምንድን ነው ይለናል።
አሁን ዲተርሚናንት ዲፋይን ያደረግነው ለስኩዌር ማትሪክስ ብቻ ነው ማለት ነው። ዲተርሚናንት ኦፍ ኤ ማትሪክስ ኢዝ ዲፋይንድ ፎር ኤ ስኩዌር ማትሪክስ። ሶ ዘ ዲተርሚናንት ኦፍ ኤ ዲኖትድ ባይ በሁለት ምልክት ዲት ኤ ወይንም ደግሞ ልክ እንደዚህ እንደ አብሶሉት ቫልዩ አይነት ምልክት አድርገን ስናነብ ግን አብሶሉት ቫልዩ ኦፍ ኤ ሳይሆን እሱ ለቁጥር ነው ዲፋይን ሆነው አብሶሉት ቫልዩ። እኛ ጋር ግን እዚህ ጋር ዲተርሚናንት ላይ ይሄ ምልክት ዲተርሚናንት እየተባለ ይነበባል ማለት ነው። ሶ ዲተርሚናንት ኢዝ ኤ ሪል ነምበር፣ ሪል ነምበር ነው ማለት ነው። አሶሺየትድ ቱ ዘ ማትሪክስ ኤ ኤንድ ጊቭን ባይ ፎር ዋን ባይ ዋን ማትሪክስ አንድ ሮው እና አንድ ኮሎምን ብቻ ላለው ማትሪክስ አንድ ኢለመንት ወይም አንድ ኮምፖነንት ነች ማለት ነው ያለችው። ሶ ዘ ዲተርሚናንት ኢዝ ኢትስ ዘ ኢለመንት ኢትሰልፍ፣ ዘ ዲተርሚናንት ኢዝ ኤ ኢትሰልፍ። እንግዲህ ዋን ባይ ዋን ማትሪክስ ሪል ነምበርን ማትሪክስ አድርገን ስንጽፍ ማለት ነው። ቅንፍ ብቻ መጠቀም ነው እንጂ እስካሁን ድረስ ዘ ሴት ኦፍ ሪል ነምበር ብለን የተማርነው ዋን ባይ ዋን ማትሪክስ አድርገን ማትሪክሶች የሚሰሩት ራሱን የቻለ ሲስተም አለ። እዛ ሲስተም ውስጥ ሪል ነምበሮችን አካተትን። ሂሳብ እንግዲህ እያደገ ሲመጣው የነበረንን እውቀት ይዘን ያንኑ እውቀት ደግሞ ሳናዛባው አዲስ ዳይሜንሽን እየፈጠርን ነው የምንሄደው ማለት ነው። ስለዚህ ሪል ነምበሮች ዋን ባይ ዋን ማትሪክስ ተደርገው ኮንሲደር እናደርጋቸዋለን ማለት ነው። ከአጻጻፋቸው ውጭ ማትሪክስ ለማለት ቅንፎች ውስጥ እንጽፋለን። ስለዚህ the determinant of a one by one matrix is the element itself ይለናል። ስለዚህ ከዚች ይዘን the determinant of 2 by 2 matrix and above 2 by 2 matrix for n greater than or equal to 1 የምናገኘው ማትሪክሳችን a equals aij n by n and the determinant of a is given by or the determinant of a is the real number which is calculated as negative 1 raised to I plus J times Aij, which is an element, times the determinant of the submatrix Aij. እዚህ ጋር እንግዲህ summation አለ። ብዙ ድምሮችን እንሰራለን ማለት ነው። በውስጡ ደግሞ negative 1 raised to I plus J የምትል ስላለች the power of negative 1 ደግሞ negative 1 እና 1 የሆነ ነው የሚሄደው ለኦድ ኤክስፖነንት ሲሆን ኔጌቲቭ 1 ትመጣለች፣ ለኢቭን ኤክስፖነንት ስትሆን ደግሞ ፖዚቲቭ 1 ትመጣለች። ስለዚህ መደመርና መቀነስ እየተቀያየሩ ይካተታሉ ማለት ነው። ከዛ በኋላ ማትሪክሱን እንግዲህ ወደ ሳብ ማትሪክስ እየቀየርን ቀስ ተብሎ በእርጋታ የሚሰራ ነው። አሁን እዚህ ጋር የተሰጠን የዲተርሚናንት ፎርሙላ ኤክስፓንዲንግ አሎንግ ዘ አይዝ ሮ ተብሎ ይጻፋል። ምክንያቱም እዚች ጋር ሰሜሽኑ ላይ ራን የምታደርገው የዋጋዋ የሚቀያየረው ቁጥር የጄ ዋጋ ነው። ጄ ደግሞ ኮሎምን ነበረች አይደል? ጄ ደግሞ ኮሎምን ነች። ስለዚህ እቺ ኮሎምናችን የጄ ዋጋ ከአንድ እስከ ኤን ሄደች ማለት በሮው ላይ ሆሪዞንታሊ እየተጓዝን ነው ማለት ነው ያለነው። ስለዚህ ይሄኛው ምን ተብሎ ይጠራል? ኤክስፓንሽን አሎንግ ደ አይዝ ሮ ተብላ ትጠራለች ማለት ነው። ዚስ ኢዝ ኤክስፓንዲንግ አሎንግ ዘ አይዝ ሮ። ስለዚህ ዲተርሚናንትን ለማግኘት በፈለግነው አቅጣጫ ይህንን ድምር መስራት እንችላለን ማለት ነው። ለምሳሌ ያህል የአይን ዋጋ አንድ ከተጠቀምን ኤክስፓንዲንግ አሎንግ ዘ ፈርስት ሮ ይሆናል ማለት ነው። የአይን ዋጋ ደግሞ ሁለት ስንጠቀም ደግሞ ኤክስፓንዲንግ አሎንግ ዘ ሰከንድ ሮ። የአይ ዋጋ ሶስት ከተጠቀምኩኝ ደግሞ ኤክስፓንዲንግ አሎንግ ዘ ሰርድ ሮ ይሆናል። ልክ እንደዛ ሁሉ ዲተርሚናንትን ባይ ኤክስፓንዲንግ አሎንግ ደ ጄዝ ኮሎምን አድርጌ ልጽፈው ይችላለሁ። ስለዚህ ዲተርሚናንት ኦፍ ኤ የፈለገ ሰው ደግሞ በኮሎምን አቅጣጫ መስራት ይችላል። ማን ነው ፎርሙላችን? ደ ሰሜሽን አሁንም ለው አይ ኢኳልስ ዋን አብቱ ኤን ላለው ማለት ነው። ኔጌቲቭ ዋን ዝች ጋር መጽፋት አይ ፕላስ ጄ ታይምስ ዘ ኢለመንት ኤ አይ ጄ ታይምስ ዘ ዲተርሚናንት ኦፍ ዘ ሳብ ማትሪክስ ኤ አይ ጄ። ስለዚህ ይሄንን ድምር በእርጋታ በምንሰራበት ጊዜ እዚህ ጋር የአይ ዋጋ ነው አንድ ሁለት ሶስት እያለ እስከ ኤን የሚቆጥረው። ስለዚህ ጄ ኮንስታንት ነች ማለት ነው። አሁን
ምን አለ ነው ማለት ነው expanding along the jizz column ሆነ ማለት ነው ይሄኛው ደግሞ expanding along the jizz column ስለዚህ ተመሳሳይ መልስ ነው ማለት እናገኘው በሁሉም አቅጣጫ አንድ አይነት real number እናገኛለን ማለት ነው በexample ስንሰራው ደግሞ የበለጠ ግልጽ ይሆንልናል ማለት ነው እስቲ የመጀመሪያውን ምሳሌ እንስራ የመጀመሪያው ምሳሌያችን የሚለን ምንድነው ዲተርማይን ዘ ዲተርሚናንት ኦፍ a2 by 2 matrix a ይላል a2 by 2 matrix a so solution question 1 a equals the components are a b c d አራት ኮምፖነንቶችን ይዟል ስለዚህ what is the determinant of a ነው ማለት determinant of a አሁን 2 by 2 matrix ይዟል አለን the summation of በመጀመሪያው ሮ ላይ expand በማድረግ የምሰራ ከሆነ first row ላይ expand ማድረግ ከሆነ አሁን ፎርሙላችን i plus j times aij times the determinant of the submatrix aij አሁን እዚች ጋር የጄ ዋጋ 2 ስለሆነ የኤን ዋጋ ከአንድ እስከ 2 ያሉትን መደመር ማለት ነው ስለዚህ አሁን በፈርስት ሮ የምትጠቀም ከሆነ እቺ የአይ ዋጋ 1 ሆነች ማለት ነው ስለዚህ the summation of negative 1 1 plus j j starts from 1 up to 2 a 1j የአይ ዋጋ 1 ሆናለች 1j times the determinant of aij ነጭ ማለት ነው ስለዚህ አሁን ሁለት ብቻ ነገር ነው ማለት ነው መሰራው ስለዚህ the determinant of a equals ይሄ summation የሁለት ነገሮች ብዜትን መደመር ላይ ብቻ ነው ያተኮረው ማለት ነው የመጀመሪያዋ እቺኛዋ ኤሌመንት a ነች ሳብስክሪፕቷ ከታች ያለችው የቦታ የኤ መገኛ ቡትን ቦታ 1 1 ነው ስለዚህ negative 1 raised to 1 plus 1 ቁጥራችን a 1 1 ነች a 1 1 times the determinant of the submatrix a 1 1 ማለት the determinant of ይችንና ይችን ሮ በመልክት ላሳይ ከለር ልቀይርላችሁ ይችን ሮውና ይችኛዋን ኮሎምን ሳጠፋት የማገኘው ዲን ነው ማለት ነው ዲን ነች አንድ ቁጥር ብቻ ዲን አገኘው ማለት ነው ስለዚህ ሷ ማናት ዝች ጋር ያገኘዋት ዲ ትሆናለች ማለት ነው ሁለተኛ ሳሜሽን ማለት መደመር ማለት ነው መደመር ስለሆነ ኔጌቲቭ 1 ሬስቱ b ደግሞ በማን ቦታ ነች ያለችው a 1 2 ተብላ የተጠራችው ኤሌመንት ነች a 1 2 ስለዚህ 1 plus 2 a 1 2 times the determinant of a 1 2 ማለት ነች እቺ the submatrix a 1 2 ጭኛን ደግሞ the a 1 1 ስለዚህ እቺ መደመር ነች ማለት ነው ይሄ ሲዘረጋ ለ2 by 2 matrix ሁለት ጊዜ ብቻ ስለሆነ ምሰራው ይሄ ውጤት አገኛለሁ ማለት ነው እስቲ ቁጥሮቹን አንድ በአንድ ልተካት አንድ ሲደመር አንድ 2 ነው negative 1 raised to 2 ማለት 1 ማለት ነው ስለዚህ ፖዚቲቭ ቁጥር አገኘው አንድ ሲባዛ a 1 1 ደግሞ የመጀመሪያው ኤሌመንት a ነች a determinant of a 1 1 ማለት ደግሞ d ብቻ ነች የቀረችኝ ኤሌመንት d ነች ሲደመር negative 1 raised to 1 plus 2 3 ነው negative 1 raised to 3 ደግሞ negative 1 ነች ሲባዛ a 1 2 ማለት first row second column ላይ ያለችኝ element b ነች determinant of a 1 2 ማለት ደግሞ a 1 2 ደግሞ ማለት እቺኛዋን element ነው ያዘውትን first row እና second column ሳጠፋ የማገኛት ውጤት c ብቻ ነች ሲባዛ c ማለት ነው
ስለዚህ ውጤታችን ማን ሆነ ማለት ነው? AD - BC AD - BC ሆነ ማለት ሶ ሁሉ ጊዜ the determinant of the 2x2 matrix ABCD ሲሆን ዲተርሚናንታችን ማን ሆነ ማለት ነው? What is the determinant of the 2x2 matrix ABCD? ባጭሩ ነው የምናስታውሳት A times D minus B times C AD minus BC ሆነች ማለት ነው። ስለዚህ የ2x2 matrix ዲተርሚናንት እጅግ ቀላል በሆነ ፎርሙላ የተሰጠች ነው። A times D ሜን ዲያጎናሉ ነው የምንጀምረው A times D minus B times C ስለሚሆን በዚች ውጤት ተጠቅማችሁ የነዚህን አራት ማትሪክሶች ዲተርሚናንታቸው ማን ነው ነው የሚለን እስቲ አንድ በአንድ እንሰራ። እስቲ ከቀላሉ አንጀምር። ማትሪክስ D solution matrix D 1x1 matrix not ለ 1x1 matrix ደግሞ ዲተርሚናንታችን ኮምፖነንቷ ራሷ ወይም ኤሌመንቷችን ነች። ስለዚህ the determinant of matrix D equals this one 7 itself. For matrix A, the determinant of matrix A mallet 1 2 3 4 የነበረው ይሄ ዲተርሚናንት ማን ነው ከተባልን 1 ሲባዛ በ4 ሲቀነስ 2 ሲባዛ በ3 ይሆናል ማለት ነው። ስለዚህ ውጤታችን 1 ጊዜ 4 4 ሲቀነስ 6 እኩል ይሆናል ኔጌቲቭ 2። እንዲሁም the determinant of B ማን ነው ከተባልን the determinant 4 6 6 9 which equals 4 times 9 minus 6 times 6 which equals 36 minus 36 which is 0 and C ላይ ስንመጣ the determinant of the matrix C equals the determinant of 8 4 1 minus 2 which equals 8 times negative 2 minus 4 times 1 which is negative 16 minus 4 and which is negative 2 አሁን ከነዚህ ኤግዛምፕል ምን አየን ማለት ነው? ዲተርሚናንት 0 ሊሆን ይችላል ያ ኔጌቲቭ ሊሆን ይችላል and ፖዚቲቭ ሊሆን ይችላል ማለት ነው። so determinant is a real number associated with the matrix with the formula that we expressed previously the summation ብለን ያስቀመጥነው ፎርሙላን ተጠቅመን እንግዲህ ዲተርሚናንትን ስንሰራ የፈለገ ሰው በፈርስት ሮ ኤክስፓንድ ማድረግ ይችላል የፈለገ ሰው ደግሞ በፈርስት ኮሎምን ኤክስፓንድ ሊያደርግ ይችላል ሌላ ሰው ደግሞ በፈርስት በሰከንድ ኮሎምን ኤክስፓንድ ማድረግ ይችላል ሌላ ሰው ደግሞ በሰከንድ ኮሎምን ኤክስፓንድ አድርጎ መስራት ይችላል አሎንግ ዘ ኮሎምን ኦር አሎንግ ዘ ሮ ኤክስፓንድ በማድረግ ምቹ ሁኔታ ባለው በየትኛው ጋር ባሳ ላይ ይቀለኛል ነው። ብዙ ጊዜ ማስላት በጣም ቀላል በተለይ ማባዛት በጣም ቀላል የሆነው በዜሮ ነው። ዜሮ ሲባዛ በማንኛውም ቁጥር ዜሮ ስለሆነ ዜሮዎች በሚበዙበት በኩል እንገባለን ማለት ነው። በስስ ብልቱ በኩል ዜሮ በሚበዛበት በኩል ገብተን በቀላሉ ማስላት እንችላለን ማለት ነው። ሶስተኛው ጥያቄያችን ደግሞ ምን ይለናል? find the formula for the determinant of a3x3 matrix. አሁን የ2x2 matrix ክሪስ ክሮስ አይነት ነገር ነው በማይነስ አይደል? ሜን ዲያጎናል ላይ ያለውን አባስተን ሲቀነስ በዛኛው ዲያጎናል ማለት ነው። ስለዚህ አሁን 3x3 matrix ላይ እንዴት እንሰራለን ነው። ስለዚህ let matrix A 3x3 matrix እንስራ እስቲ። ላዘጋጅ A11 A12 A13 A21 A22 A23 A31 A32 A33 የዚህን ማትሪክስ ዲተርሚናንት ማን ነው ነው የሚለኝ። ስለዚህ ይሄንን ለመስራት ዲተርሚናንት ኦፍ A ኢኳልስ
Ahun be first row lay expand be madrek bisara the summation J starts from 1 up to 3, 3 by 3 matrix slona, ye jewaga ka and discussos. Negative 1 raised to first row mittakamts kone ye I waga and nech and si demmer J A1 J times the submatrix determinant of A1J. Ehe honal mal. Ehe utet sos negrochin e midemmer nam yonam. Yemejem mereo, yeje waga and si hon malet, man no magenyo negative 1, 1 plus 1, A1, 1. And the determinant ichinna ichinyuan satafa A22, A23, A32, A33 nech metmeta ya. A22, A23, A32, A33. Yazich 2x2 matrix determinant malet nech. Sidemmer negative 1 raised to አሁን ደግሞ ሁለተኛው ኤሌመንት ላይ ስለሆነች 1 plus 2 1 plus 2 A12 the determinant of the submatrix ይቺ ሁለተኛዋን ይቺኛዋንና ይቺኛዋን ሳጠፋ ማን እናገኛለሁ ይቺንና ይቺን ሳጠፋ የማገኛቸው A21 A23 A21 ቀጥሎ A23 ቀጥሎ A31 And finally, A33. Kazaba mekattal, sit dammer, sostanya lay maganyat, bzietosh demo, negative 1, ichi, 1, 3, slonech, and sit dammer, sost, A13, multiplied by the determinant, ichi nyuan first row na, third column in sinnat afa, yem naganyo, A21, A22, A31, A32. ስለዚህ ውጤታችን ማን ይሆናል ሳል negative 1 raised to 1 plus 1 2 ነው ስለዚህ ፖዚቲቭ ቁጥር አገኘው A11 ይሄ ክሪስ ክሮስ ነው ማበዛው አይደል መቀነስ A22 times A33 minus A23 times A32 negative 1 raised to 1 plus 2, 3, no, odd numbers, lonech, minus, onech, malano. A12 into A21 times A33 minus A31 malach, chinech, A23. Ahundemo negative 1 raised to 1 plus 3, 4, no. Even, slona, utetachim positive, yonal, malano. A13 into A21 times A32 minus A22 times A31. So let's see here with it. Many honal, malatno. A11, A22, A33 minus A11, A23, A32. Minus A12, A21, A33. Negative by negative positive plus A12, A31, A23. Plus A13, A21, A32. Minus A13, A22. A31 ሆነ ማለት ነው ስለዚህ ይሄን በቀላሉ ለማስተዋወስ እንዴት አድርገን ነው ይሄን ውጤት በቀላሉ እናስተዋውሰው ለ3x3 matrix የሚለውን ነገር ስንወስድ ፖዚቲቭ የሆኑት ወይም የደመርናቸውን አንድ በአንድ እስቲ እንመልከታቸው እስቲ matrix A1ን ድጋሚ ልጻፋት A11 A12 A13 A21 A22, A23, A31, A32, A33. አሁን እዚች ጋር መክፈያ አስቀምጥና
የተባዙት እነማን ናቸው የሚለውን ነገር እስቲ እንመልከት። A11 A22 A33 ያው A11 A22 A33 የመጀመሪያ ያበዛሁት ይሄ እነዚህ ዳያጎናሉ የመጀመሪያ ይሄ ፖዚቲቭ ሆነ ማለት ነው። ሁለተኛ ላይ ያበዛሁት ማን ነው ስለ ደግሞ እስቲ እንመልከት ፖዚቲቭ የሆኑትን A12 ያው A12 A31 and A23 A12 አለች A23 አለች ከዛ በኋላ የሌለችኝ A31 ነች A31 እቺን ጋር ስለዚህ በዚህቹ አቋያ እንድጽፋት እዚች ጋር A31ን ብጽፍ ይው የደመርኳት በዚህ አቅጣጫ ማለት ነው በዚህ አቅጣጫ ይሄኛው መደመር ሆነ ቀጥሎ ደግሞ ማገኘው ፖዚቲቭዋ A13 A21 እና A32 ነው ስለዚህ እቺኛው ሮ እዚች ጋር በጥቁር ፈርስት ሮን በጥቁር እዚች ጋር ልግለጻት ማለት ነው ቀጥሎ ደግሞ ሰከንድ ሮን ደግሞ እዚች ጋር ልግለጻት ማለት ነው A12 A22 A32 አያችሁ ማትሪክስን ጻፍኩኝ ማትሪክሱን ከጻፍኩ በኋላ ፈርስት ሮን እና ሰከንድ ሮን ደግሜ ጻፍኩት ከዛ ዳያጎናሎች እየሰራው መጀመሪያ መደመሮቹ ማለት ነው እዚች ጋር ከለሯን ቀየር ላርጌ ለጻፍ እስቲ ይሄኛው ማለት ደግሞ የተባዙት እነኚህ ናቸው ያ A13 yes ከዛ በኋላ ፖዚቲቭ A13 A21 and A32 A32 እነኚህ 3 ዳያጎናሎች መደመሩን ይዘውልኛል ማለት ነው መደመሩን ይዘውልኛል እነኚህ 3 ዳያጎናሎች ሜን ዳያጎናላችንን ጀምረን ወደ ላይ የምናገኛቸውን 3 ዳያጎናሎች በፖዚቲቭ ስንጽፍ በመቀነስ ደግሞ የተጻፉት እነማን ናቸው ካልን የመጀመሪያው መቀነስ ይው A11 A23 A32 A11 ከዚች ጋር ይጀምርናት ማለት ነው በዚችኛው በኩል ያለችው መቀነስ ነች ማለት ነው 1 2 3 ቶቹን ያዘችው ይው ይቺኛዋ ዳያጎናል ማለት ነው ይቺ ዳያጎናል መቀነስ ነች ማለት ነው ያ በመቀነስ የተጻፈች ዳያጎናል አገኘው ቀጥሎ ደግሞ በመቀነስ የተጻፈች ዳያጎናል A12 ብላ የምትጀምረው A12 እቺኛዋ ያ A12 እቺኛዋ ማለት ነው እቺኛዋ መቀነስ ነች አገን እንደገና ደግሞ ሶስተኛ ላይ ደግሞ A13 ብላ የምትጀምረው እቺኛዋ ዳያጎናል ያ እቺኛዋ ዳያጎናል ደግሞ መቀነስ ነች ማለት ነው ስለዚህ 2×3 ማትሪክስን ለመስራት ቀላሉ ዘዴያችን ማን ነው ከተባባል ማትሪክሳችንን ካስቀመጥን በኋላ መክፈያ መስመር እናሰምርና ፈርስት ኮሎምንና ሰከንድ ኮሎምንን ደግመን እንጽፋለን ከዛ በኋላ ከሜን ዲያጎናሉ ጀምረን 3 ዲያጎናሎች እናሰምራለን እነዛ በመደመር ይጻፋሉ እንደገና ደግሞ ዲያጎናላችንን ደግሞ በተቃራኒው ሜን ዳያጎናሉን በማናገኝበት በኩል ደግሞ 3 ዳያጎናሎችን እንሰራለን እነዛን ደግሞ በመቀነስ እንሰራቸዋለን ማለት ነው ኤግዛምፕል ላይ በመንሰራበት ጊዜ እጅግ በጣም ቀላልና ግልጽ ይሆንልናል ማለት ነው እስቲ የኤን ጥያቄ እንስራ ኤ ማትሪክስ ኤያችን ማለት የተሰጠችን ማትሪክስ 1 2 1 3 0 ኔጌቲቭ 1 2 ኔጌቲቭ 2 4 ነው ስለዚህኛ ምን አደረግን መክፈያ መስመር እዚች ጋር አሰመርን ከዛ ፈርስት ኮሎምንን 1 3 2 እና ሰከንድ ኮሎምንን 2 0 ኔጌቲቭ 2ን ሰራው ከዛ በኋላ ማማን ነው የምደምራቸው እነማን ናቸው ከተባለ አሰምርባቸዋለሁ ኤስ ሳሰምርባቸው ሜን ዳያጎናላችን እነዚህ ይቺን በቀይ የተሰመሩት ማለት ነው እነዚህን 3ቱን ይዤ ማለት እነኚህ 3ቱን በመደመር እሰራለሁ ማለት ነው ስለዚህ ውጤቱን ለመስራት ስፈልግ determinant of a equals ካልኩላ 1 ሲባዛ በ0 ሲባዛ በ4 ነው ማለት ነው 1 ሲባዛ በ0 ሲባዛ በ4 ሲደመር አሁን ደግሞ 2 ሲባዛ በ-1 ሁለት ሲባዛ በ-1 ሲባዛ በ2
ሲደመር አንድ ሲባዛ በሶስት አንድ ሲባዛ በሶስት ሲባዛ በኔጌቲቭ ሁለት ይሄ መደመሮቹን እዚህ ጋር ጨርሳለሁ። ሚቀነሱትን ደግሞ አንድነት ሰበስባለሁ። እነሱ ደግሞ በሌላ ዲያጎናል እስቲ ደመቅ ባለች እስቲ ልስራት። መጀመሪያ እቺኛዋን እስቲ በነጠብጣብ የተወከለችው ዲያጎናል መቀነስ ምሰራት ነች። ቀጥሎ ደግሞ ማገኛት አንድን ኔጌቲቭ አንድና ኔጌቲቭ ሁለትን የያዘችውን ዲያጎናል ደግሞ አገኛለሁ ማለት ነው። ይኸው በዚች ጋር ሳገኝ ስ እቺ መቀነስ ነች። እንደገና ደግሞ ሁለት ሶስት አራትን ደግሞ የያዘችው ዲያጎናል እቺኛዋን ዲያጎናሎችን ደግሞ መቀነስ አደርጋለሁ። ስለዚህ አሁን የምቀንሳቸው እነማን ናቸው ከተባለ አንድ ሲባዛ በዜሮ ሲባዛ በሁለት ሲባዛ በሁለት ሲደመር መቀነሱን እዚህ ውጭ ስላስቀመጥኩት ማለት ነው። እንደገና አንድ ሲባዛ በኔጌቲቭ አንድ ሲባዛ በኔጌቲቭ ሁለት አንድ ሲባዛ በኔጌቲቭ አንድ ሲባዛ በኔጌቲቭ ሁለት ሲደመር ሶስተኛው ዲያጎናላችን ሁለት ሲባዛ በሶስት ሲባዛ በአራት ሁለት ሲባዛ በሶስት ሲባዛ በአራት ይህንን ውጤት ስናስቀምጥ ዜሮ ስላየው ዜሮ ሁለት ሲባዛ በሁለት አራት ኔጌቲቭ አራት አንድ ሲባዛ በሶስት ሲቀነስ ሁለት ኔጌቲቭ ስድስት ኢትዝ ፈርስት ግሩፕ ማይነስ ሰከንድ ግሩፕ ደግሞ አንድ ሲባዛ በዜሮ ሲባዛ በሁለት ዜሮ ኔጌቲቭ አንድ ሲባዛ በኔጌቲቭ ሁለት ፖዘቲቭ ሁለት ሁለት ሲባዛ በሶስት ስድስት ስድስት ጊዜ አራት 24 ስለዚህ የመጨረሻ ውጤት ኔጌቲቭ አራት እና ኔጌቲቭ ስድስት ኔጌቲቭ 10 ሲቀነስ 26 ውጤት ኔጌቲቭ 36 ሆነ ማለት ነው። እንግዲህ የ3 ባይ 3 ማትሪክስ አሰራራችን እርጋታን ብቻ የሚጠይቅ ነው ማለት ነው። እርጋታን ብቻ የሚጠይቅ ነው እንጂ ቀላል ነው። ስናበዛ፣ ስንደምር፣ ስንቀንስ ፖዚቲቭ ኔጌቲቭዎቹን እርግጥ ባለ ሁኔታ መስራት ይጠበቅብናል ማለት ነው። እስቲ ደግሞ ቢን እንስራ አብረን። እስቲ ቢን ደግሞ እንስራ። ሲ ደግሞ የእናንተ ትሆናለች ማለት ነው። ቢ ላይ ማትሪክሳችን ማማን የያዘው ሁለት አንድ ሶስት አምስት ሁለት ዜሮ ኔጌቲቭ አንድ ኔጌቲቭ አንድ ሳይሆን አንድ ኔጌቲቭ አንድ አንድ። ከዛ በኋላ ምን እናደርጋለን? አንዲት መክፈያ መስመር እዚች ጋር ላስምርና ፈርስት ኮሎምንና ሰከንድ ኮሎምንን ደግሜ ልጻፋቸው። ሁለት አምስት አንድ አንድ ሁለት ኔጌቲቭ አንድ ከጻፍኩ በኋላ ዲተርሚናንት ኦፍ ቢ ኢኳልስ ብዬ ከዛ ዲያጎናሎች መጀመሪያ በሜን ዲያጎናል ላይ ያሉትን አሰምራለሁ። ሁለት ሁለት አንድ ይቺ መስመር ሁለትን ሁለትንና አንድን ያዘች ሜን ዲያጎናል መደመር ነች። ቀጥሎ አንድ ዜሮ አንድ ይቺኛዋ ዲያጎናል ይቺ ዲያጎናል እስከዚች ድረስ ያለችው ፖዘቲቭ ነች። አሁን እንደገና ደግሞ ሶስተኛው ዲያጎናላችን ደግሞ ሶስትን አምስትንና ኔጌቲቭ አንድን የያዘውን ደግሞ ሶስትን አምስትንና ኔጌቲቭ አንድ የያዘውን ዲያጎናላችንን ደግሞ ይሄ መደመር ነው። ቀጥሎ ደግሞ የመቀነሱ ደግሞ የሚቀነሱት ደግሞ እነማን ናቸው ከተባለ ይኸው ሶስት ሁለት አንድ በጥቁሩ ያመለከትኩት ማለት ነው። በጥቁር ያመለከትኩት ዲያጎናል ይሄ የመቀነስ ነው። ሁለት ዜሮ ኔጌቲቭ አንድ ሁለት ዜሮ ኔጌቲቭ አንድን የያዘ መቀነስ ነች። እንደገና ደግሞ አንድ አምስት አንድን የያዘ ደግሞ ዳያጎናል አንድ አምስትንና አንድን የያዘ ዳያጎናል ደግሞ መቀነስ ነው ማለት ነው። ስለዚህ ውጤታችን ማን ይሆናል? የመጀመሪያው ፖዘቲፎቹ ልስራ። ሁለት ሲባዛ በሁለት ሲባዛ በአንድ ሁለት ሲባዛ በሁለት ሲባዛ በአንድ ሲደመር አንድ ሲባዛ በዜሮ ሲባዛ በአንድ አንድ ሲባዛ በዜሮ ሲባዛ በአንድ ሲደመር ሶስት ሲባዛ በአምስት ሲባዛ በኔጌቲቭ አንድ ሶስት ሲባዛ በአምስት ሲባዛ በኔጌቲቭ አንድ ይህንን አንድ ግሩፕ ፕላስ ፕላስ ያደረኩባቸውን አንድ ግሩፕ በቀይ ዲያጎናል የተሰመሩትም ማለት ነው። በመቀጠል ደግሞ መቀነስ አረግና ደግሞ ተቀናሾቹን ደግሞ አንድ ፊት ደምሬ ያስቀምጣለሁ። እነሱም የሚቀነሱት ማማን ናቸው? ሶስት ሲባዛ በሁለት ሲባዛ በአንድ
3 ሲባዛ በ2 ሲባዛ በ1 ሲደመር አረግና አሁንም 2 ሲባዛ በ0 ሲባዛ በኔጌቲቭ 1 2 ሲባዛ በ0 ሲባዛ በኔጌቲቭ 1 ሲደመር ሶስተኛዋ ዳያጎናላችን ጥቁር ዳያጎናል ሶስተኛው ማን ነው 1 ሲባዛ በ5 ሲባዛ በ1 1 ሲባዛ በ5 ሲባዛ በ1 ስለዚህ ውጤት ማን ሆነ 2 ጊዜ 2 4 4 እና 1 5 ሲደመር 0 እቺኛ 3 ሲባዛ በ5 15 ሲቀነስ ሲባዛ በኔጌቲቭ 1 ኔጌቲቭ 15 ሲቀነስ 3 ጊዜ 2 6 በ1 6 ሲደመር 0 እዚህ ጋር አብጂ ስላለች 0 1 ጊዜ 5 5 ሲደመር 5 ስለዚህ ውጤት 5 ሲቀነስ 15 ኔጌቲቭ 10 ሲቀነስ 6 ሲደመር 5 11 ውጤት ኔጌቲቭ 10 ሲቀነስ 11 እኩል ይሆናል ኔጌቲቭ 21 ማለት ነው። ስለዚህ የ3 ባይ 3 ማትሪክስን ደግሞ ዳያጎናሎችን በመስራት በቀላሉ ማስተዋወስ እንችላለን። ነገር ግን ዳያጎናሎቹ በቀላሉ ማስተዋወስ ምን ይችላል መክፈያ መስመር የማትሪክሱን ኮምፖነንቶች ወይም ኤሌመንቶች እንዳሉ ከጻፍን በኋላ መክፈያ መስመር እናሰምርና ፈርስት ኮሎምንና ሰከንድ ኮሎምንን ደግመን እንጽፋለን። ከዛ ሜን ዳያጎናላችንን እናሰምርና ከሜን ዳያጎናሉ ፓራራል የሆኑ ሁለት ተጨማሪ ዳያጎናሎች እናሰምራለን። እነዛ ፖዚቲቭ ሆነው ሲሰሩ በተቃራኒው በኩል ደግሞ ያሉት ዳያጎናሎች ደግሞ ኔጌቲቭ ሆነው ይሰላሉ ማለት ነው። ልክ 2 ባይ 2 ማትሪክስ ላይ ያደረግነው ነው የተጠቀምነው ማለት ነው። 2 ባይ 2 ማትሪክስ ላይ ያለችን አንድ ዳያጎናል ብቻ ስለሆነች 2 ባይ 2 ስለሆነች አንድ ዳያጎናል ሜን ዳያጎናሏን ፖዚቲቭ አረግን። አስተዋወሳችሁ 2 ባይ 2 ማትሪክስ ላይ AB እና CD ነው። ስለዚህ ዳያጎናላችን ፖዚቲቭ ያረግናት ዳያጎናል ፖዚቲቭ ያረግናት ዳያጎናል ሜን ዳያጎናል ነች። እቺ ቀዩዋን A እና D ነው ያዘችውን እቺ ፖዚቲቭ ሆነች A ብለን ወሰድን ፖዚቲቭ ተደማሪዋ ነች። እንደገና ደግሞ እቺኛዋን ደግሞ በሰማያዊ ዳያጎናል ደግሞ የወሰድናትን ደግሞ መቀነስ አረግናት። ስለዚህ የ2 ባይ 2 ማትሪክስ ዳግንትን ዲተርሚናንታችን a times d minus b times c ነው የተጠቀምነው። ልክ እንደዛው ሁሉ ለ3 ባይ 3 ማትሪክስ መጀመሪያ ሜን ዳያጎናላችንን እንሰራለን። ከዛ ሜን ዳያጎናል ፓራራል የሆኑ ዳያጎናሎች እንሰራለን። ያንን ለማሟላት ግን ፈርስት ኮሎምንና ሰከንድ ኮሎምንን ደግመን እንጽፋለን ማለት ነው። ስለዚህ የ1 ባይ 1 ማትሪክስ the component itself ሆነች ዲተርሚናንት 2 ባይ 2 ማትሪክስ AD minus BC አድርገን የሰራነው ሆነልን ማለት ነው። AD minus BC አድርገን የሰራነው ሆነ። የ3 ባይ 3 ማትሪክስ ደግሞ 3 3 ዳያጎናሎችን ወስደን ከሜን ዳያጎናሉ ሜን ዳያጎናላችንን TU የሆነውት TU የሆኑትን እነዚህን ማለት ነው በቀይ የተሰመሩትን አባስተን አንድ ፊት እንደምራቸዋለን ማለት ነው። እንደገና በጥቁር ዳያጎናል ያደረግናቸውን ደግሞ በመቀነስ እናረግና በቅንፍ ውስጥ እነሱንም አንድ በአንድ ደምረን ካበዛን በኋላ ደምረን የምናገኘውን ውጤት እናሰላለን ማለት ነው። ትምህርቱን እንደወደዳችሁት ተስፋ አደርጋለሁ። የዛሬው ትምህርታችን ዲተርሚናንት ኦፍ ኤ ማትሪክስ እና ሳብ ማትሪክስ በዚህ ያበቃል። መልካም ጊዜ ይሁንላችሁ።